ኤችአር 6600 ላይ ምንም ያየሁት ችግር የለም። ሞት፣ መግደል፣ መገደል ምናምን በቃ የኖርንበት የለመድ ነው ስለሆነ አያስደነግጠንም። አፍጥኑት ነው የምለው። አም ሶሪ። ማንንም የማንንም ህይወት ያላግባብ መቅጠፍ አይችልም። በጣም በርካታ ሰዎች ከውጭም ከሀገር ውስጥም እየደወሉ ይቅርታ እየጠየቁኝ ያሉት በመንግስት ኃላፊነት ላይ ያሉ በተቋሚም ኃላፊነት ላይ ያሉ ሰዎች እኮ በይፋ ጥላቻቸውን እንደፈለጉ የሚዘሩበት ሀገር ቢኖር ኢትዮጵያ ውስጥ ነው። አፍረን የምንቀበለው ነው እንጂ ደረት ገልብተን ዘራፍ የምንልበት በፍጹም አለ። ምን እንድናደርግ ነው የሚፈልገው? ነገርኩ እኮ ለነሱ ምን ማድረግ አላለህም እኮ። እነሱ አላማ አላቸው ብዬ አስባለሁኝ። አሜሪካኖች ምንድን ነው የሚፈልጉት? ጥቅም ታውቃለህ ማለት እናሽ የራሳቸው የሀገራቸው ጥቅም ማስከበር ይፈልጋሉ። ምን አሁን ነቅዳሜ ገበያ ፖለቲከኛ ነበር ዘመኑን በከራም ይሄ በዮኒ ማኛ በቀርቡ ሲጠየቅ ሰምቻለሁ። አራተኛ ክፍል ልጅ ሲሰምቻለሁ። ይሄ ሰው ያን ከፖለቲካ ተሳትፎች ነው ያለበት። በሌሊን አነጋገር በፖለቲካ ጠበብቶች አሁን እነ ዘመኑን መልከክ አለባቸው። የሃይማኖት መሪዎችንም ብለዋል። መጽሐፍ ቅዱስ ይዘው በጎንም ውስኪ ቁጭ አድርገው አይተናል። ያቺ እየከመከሙ ምን ነገሮች አሉ። ሊማርክ ለፖለቲሻኝ ለፖለቲሻንስ why are you playing game? That's not your business. That's politics is my business. ጓያ ያንን ኦርቶዶክስ ያንን ነጠላ ለባሽ ዝም ብለህ ዝረፍ። You don't know about politics. You don't know nothing.